lammano jira wachistute gafa dawawe nuwam barrefam achmat dubisne achit ganne banamale በጠቅላይ ሚኒስትር አብይ አህመድ የሚመራው የብልጽግና ቡድን በሀገርና ህዝብ ላይ የፈጸመ ያለውን ግፍና በደል ያንገበገባቸው ዜጎች የዚህ አሃዳዊና አምባገነናዊ ቡድን ኢሰብአዊ ተግባር በማጋለጥ የኢትዮጵያ ህዝብና ዓለም አቀፍ ማህበረሰብ እንዲያውቀው ሀገራዊ ግዴታቸውን እየተወጡ የሚገኙ በርካቶች ናቸው። ከነዚህ መካከል በኦሮሚያ ክልል ነዋሪ የሆኑ አብይ ሽመልስ በሚል የብርስም የሚታወቀው ኢትዮጵያዊ የሚጠቀሱ ናቸው። ብልጽግና የማን ነው በሚል ርዕስ የላኩልን ጽሑፍ ዊንታ ዘላለም በትንታኔ ተመልክተዋለች፣ እንደሚከተለው ይቀርባል። ንግስና ኑዛዜ እንዳላቸው ቢናገሩም ያለ ኢህአዴግ የሚሆን ዙፋን ሊገኝ አይችልም ነበር። እርሳቸው በ27 ዓመት የኢህአዴግ የስልጣን ዘመን ያልገቡበት ምክር ቤትና ያላገኙት ከፍተኛ ሹመት አልነበረም። የኢህአዴግ መንግስት ሚኒስትር፣ የኢህአዴግ መንግስት የህዝብ ተወካዮች ምክር ቤት አባል፣ የኢህአዴግ መንግስት ኮሎኔል፣ የኢህአዴግ ምክር ቤት አባል፣ የኢህአዴግ ስራ አስፈጻሚ አባል፣ የክልል ካቢኔ አባል ሆነው በሲቪልም በወታደራዊ ከፍተኛ የስልጣን እርከኖች ላይ ነበሩ። አብይ አህመድ በኢህአዴግ ዘመን ያላገኙት ብቻ ስልጣን ጠቅላይ ሚኒስትርነት ብቻ ነበር። ከዚያ በታች ባሉት ሁሉም መዋቅሮች ውስጥ ተሹመዋል። ጠቅላይ ሚኒስትርነቱም ቢሆን ኋላ ላይ በኢህአዴግ ምክር ቤት ተመርጠው አሳክተውታል። በእነዚህ ዘመናት እርሳቸውም እንደ አንድ ከፍተኛ አመራር ለጥፋቱም ለልማቱም ተጠያቂ የሚሆኑበት ግልጽ መንገድ ቢኖርም ባለፉት ዓመታት ሌላ መንግስት ውስጥ የነበሩ ያህል የኢህአዴግን አስተዳደር ማጣጣል ልማዳቸው ሆኗል። እርሳቸውም ሆኑ ታዛዦቻቸው በኢህአዴግ ቤት አድገው በኢህአዴግ ተሹመው እዚህ መድረሳቸውን ዘንግተው ሌት ተቀን የ27 ዓመቱን አስተዳደር እያጣጣሉ መዋል ስራቸው ከሆነ 2 ዓመት አልፎታል። እነሱን ከሌላ ፕላኔት የመጡ በማስመሰልም ህዝቡ ኢህአዴግ እንደነበሩ እንዲረሳ ሲጥሩ ከርመዋል። እኛ ኢህአዴግ አልነበርንም የሚል ማጭበርበሪያ ለመስጠት ተላላኪነት እንደ መከላከያ አቅርበው ለማምለጥ ሲሞክሩ ታይተዋል። በኮሎኔልነትም፣ በክልል አመራርነትም፣ በሚኒስትርነትም፣ በኢህአዴግ ስራ አስፈጻሚ አባልነትም ዋነኛ ስራችን መላላክ ነበር ሲሉም ከርመዋል። አኒ ወጅራዎች ስቱቴ ለማን ወጅራዎች ስቱቴ ጋፋ ደዋዊ ንዋም በሬፈም አችመት ዱብስኔ አችት ገኔ ባነመሌ ፉደኔ በሁ ሂነኔ እኔ ስራ አስፈጻሚ ሁኜ ለማ ስራ አስፈጻሚ ሆኖ ኢህአዴግ ለስብሰባ ሲጠራን ጽሁፉ እዛው አንብበን እዛው ጥለነው እንወጣለን እንጂ ጽሁፉን ይዘን እንድንወጣ አይፈቅድልንም። እዛው ነው የምናነበው፣ እዛው እንወያያለን፣ እዛው ጥለነው እንወጣለን። አሁን ስናየው ያኔ የነበረው መዋቅርና ስርዓት ለኦሮሞ ብቻ ሳይሆን ለመላው ብሔር ብሔረሰቦች የሚጎዳ ነበር። አሁን እኛ በትናንትናው አንኮራም። የምናስበው በይፋ ጽፈን ለህዝብ እናቀርባለን። እስካሁን እኛ ፈጥረነው ያሰብነው ዓላማ እና እቅዱ ህዝቡ እንዲያውቀው ነው ጽፈን በአደባባይ ያወጣ ነው። ለምን አዲስ ድርጅት መሰርታላችሁ? ኦዲፒ ያለ ለምን ሌላ ትፈጥራላችሁ የሚል ጥያቄ ይነሳል። ህዝቡን ሲዘርፉና ሲጨቁን የነበረ ድርጅት የድርጅቱ ሐሳብ የሚካሄድበት መዋቅር መናድ ማፍረስ የትግላችን ዋና ዓላማ ነው። መፍረስ አለበት። ደርግ ፈርሶ ነው ሌላ የተገነባው። ንደን አፍርሰን ነው የምንገነባው። ለእኛ የሚመችን አድርገን ነው የምንሰራው። ተላላኪ ነኝ እያለ እንደሚናገር እናውቃለን። እኛ ተላላኪዎች መሆናቸው ያወቅ ነው ሲናገሩ ነው። ሰዎች ብቻ ሳይሆኑ የፖለቲካ ሰዎች ብለን ነው የወሰድናቸው። 20 ዓመት ከዛም በላይ አብሮ ሰርቶ በነጋታው 20 ዓመት 30 ዓመት ተላላኪ ነኝ ቢል ይሄ ከሰው በታች ነው። የፖለቲካ ሰው ማለት አይደለም፣ ከሰው በታች። ስለዚህ እንደዚህ አይነት ሰዎች አሁንስ ተላላኪ ያለመሆናቸው በምንድን ነው የምናረጋግጠው? 20 ዓመት ሙሉ 30 ዓመት ሙሉ ከእነሱ ጋር ተላላኪ ነኝ ካለ በእነዚህ ሰዎች እምነት ሊኖረን አይችልም። ከደም ንጹህ ነኝ ለማለት ኃላፊነት ለመውሰድ ቁርጠኝነት የሌላቸው፣ ለተጠያቂነት ያልተዘጋጁ፣ ድፍረት ያጡ በመሆናቸው ነው እንጂ የምር ተላላኪ ስለነበር ማለት አይደለም። ጠቅላይ ሚኒስትሩ በተላላኪነት ሳገለግል ኖር ያለሁ ያሉትን ኋላ ላይም ለስልጣን ያበቃቸው ድርጅት አፍርሰው ብልጽግናን መስርተዋል። ከዚህ አንጻር ሰሞኑን ሾልኮ የወጣው የአቶ ሽመልስ ንግግር መወያያ ሆኖ ከርሟል። የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በድብቅ ተቀርጾ የተሰራጨው ንግግራቸው በርካታ ጉዳዮችን በግልጽ ይፋ ያወጣ ነው። ከሁሉም በላይ ኢህአዴግ የፈረሰበትንና ብልጽግና የተመሰረተበትን ምስጢር ለአደባባይ ያዋሉት መንገድ የገዢውን ፓርቲ ፈላጭ ቆራጭ የመሆንን ህልም
ያጋለጠ ሆናል የሚል ትችት እየተሰነዘረበት ነው። አቶ ሽመልስ ብልጽግና የተመሰረተው የጠቅላይ ሚኒስትር አብይን የንግስና ህልም ዘላለማዊ ለማድረግ መሆኑን ሳይሸፋፍኑ ተናግረዋል። ብልጽግናን ያደረጀነው ከስልጣን ለመውረድ አይደለም። ብልጽግና ደግሞ ወደዳችሁም ጠላችሁም የኛ እኛውነን የመሰረተው እንዲመቸን አድርገን አቶ ሽመልስ በተለይ የአማራ ክልልና የሌሎች ክልሎችን አመራሮች ሲቻል በማሳመን ሲያቀድ ደግሞ በማታለል ብልጽግናን መስርተናል ሲሉም ሳይደባብቁ ከመረጃ ጀርባ የዶለቱትን በአደባባይ ተናግረዋል። ፖለቲካ ደግሞ ተንኮል ነው፣ ሌላ ምንም የለው። ምን ያህል ተንኮል ትችላለ ማለት ነው? ምን ያህል ኢንቴሪቲ መጫወት ትችላለ ነው? ምን ያህል ያንን ፓወር ካልኩሌተር properly calculate አድርገ መጫወት ትችላለ ወይ ነው ነገሩ። ቀደም ፍቄ እንዳለው በእግር አይቻለም። በእግርማ ተሞከረኮ 100 years ድልልልለው ብዙ ትግል አካይደናል። ድል ያለው ትግል ያመጣው ካልኩሌት ተደርጎ ስለተሰራ ነው። ትሪጊዳን ተበቹ ደንዴሰ ዘመድ ለማብዛት ካልኩሌት ተደርጎ ብዙ ነገር ነው የተሰራው። በደቡብ ብዙ ነገር ነው የተሰራው። ባህር ዳር አባይን ተሻግረን ብዙ ነገር ሰራን። ብዙ ነገር ማለት የቻልነው ኮንቪንስ አድርገን ያቃተንን ደግሞ ኮንፊውዝ አድርገን አሁን የሚያስቸግረው ምንድነው? ሌላውን ሰው ለምን ኮንፊውዝ ሆነ ብላችሁ ትጨነቃላችሁ? ምን አገባችሁ? ይህ ብልጽግና የተባለው ድርጅት አሃዳዊ ነው የሚለው ትችት ገና ከመስረታው ጀምሮ የተነገረ ነበር። ክልሎችንና ብሔር ብሔረሰቦችን እርሱ በሚልካቸው ምስለኔዎች እያስተዳደረ ያለና የህዝቦችን ራስ በራስ የማስተዳደር መብት የነፈገ መሆኑን ሲያነሱ ለከረሙ ተቺዎችም የአቶ ሽመልስ ንግግር ማረጋገጫ ሆኗል። እርሳቸው እንዳሉት በሀገሪቱ ሰማይ ስር መሪ መሆን የሚሻ ሰው ግዴታ ለእርሳቸውና ጓዶቻቸው የሚታዘዝ መሆን ይገባዋል። የብልጽግና ፓርቲ የፖለቲካ ፕሮግራም ቀደም ፍቃዱ እንደገለጸው የመተዳደሪያ ደንቡ ኤቭሪቲንግ የኦሮሞን ህዝብ ፍላጎት ጥቅም እንዲያስከብር ተደርጎ የተገነባ ነው። እንዴት? የመጀመሪያውና ወሳኙ በፓርቲ ውስጥ ያለን ተሳትፎ መሆን ያለበት በህዝብና በብሔረሰብ ብዛት መሆን አለበት ተብሎ ተቀመጠ። ድሮ በመላላክም ሆነ ተሳትፏችን ትንሽ ነበር። አሁን ተሳትፏችን እንደ ብሔረሰባችን ሙሉ ዲሞክራቲክ እንዲሆን አደረግን ማለት ነው። አንደኛው ይሄ ነው። ሁለተኛ የድርጅቱ ሊቀመንበርና ምክትል ሊቀመንበር ምርጫ ወይም ፕሬዝዳንትና ምክትል ፕሬዝዳንት የሚባለው በጉባኤ ይካሄድ ብለን ወሰንን። ሶ 40% እንኳን ቢሆን ያለን ድምጽ በፓርቲ ውስጥ ያ 40% ካልመረጠ አይደለም ሊቀመንበር ምክትል መሆን አትችልም ማለት ነው። ሶ የሀገር ባለቤትነት መብት ከስልጣን ጋር ተያይዞ ያለው በመመሪያ ዘግተናል። ብልጽግናን ካሁን በኋላ የሚመራው ኦሮሞ መሆን አለበት። ኦሮሞ ካልሆነ ኦሮሞ ሊፈቅድለት ይገባል። እንደዚህ አይነት ፓርቲ ነው የገነባ ነው። ይህ ብልጽግና የኦሮሞ ነው የሚለው የኦሮሚያ ክልል ፕሬዝዳንት ሽመልስ አብዲሳ ንግግር የጠቅላይ ሚኒስትሩም እምነት ነው። ከወራት በፊት በባሌ ዞን ለተሰበሰቡ ነዋሪዎች ሲናገሩ ብልጽግና የኦሮሞ መሆኑን በአጽንኦት ተናግረዋል። አንዳንድ ሰዎች ብልጽግና ለምን ተፈጠረም የማን ነው ብለው ይጠይቁናል። ብልጽግና የኦሮሞ ነው። ብልጽግና የኦሮሞ ጠላቶች ከስልጣን ከቤተ መንግስት ለማባረር የተፈጠረ ነው። ብልጽግና ጠላቶቻችን ከዚህ በኋላ ከኛ ጋር ቁጭ ብሎ በሀገሪቱ ላይ መወሰን እንዳይችሉ የተፈጠረ ነው። ኦሮሞ የራሱን ድርጅት ገንብቶ ሀገር መምራት አይችልም፣ ሀገር መምራት የለበትም የሚሉት ብልጽግናን ይሳደባሉ። ኦሮሞ ግን የብልጽግና አባት የአዲስ ሐሳብ አእምሮ ባለቤት ስለሆነ የራሱን አያሳንስም፣ የራሱን አይገፋም፣ የራሱን አይጠላም። ይሁን እንጂ በሱ በብልጽግና ተጠቅሞ ባሌን ያለማል።
በርግጥ የጠቅላይ ሚኒስትር አብይ ክልሎች በተልእኮ የማስተዳደር ምኞትና ተግባር ለአደባባይ የዋለ ሀቅ ነው። አብዛኞቹን ክልሎች ከቤተ መንግስት ልከው የክልል ፕሬዝዳንት በማድረግ እየመሩ ሌሎቹን ደግሞ በአራት ኪሎ ፈቃድ በሚያዋቅሩት ካቢኔ ያስተዳደሩ እንደሆነ ተደጋግሞ ተነግሯል። እርሳቸውም የህግ ባለሙያዎችን ሰብስበው ከሁለት ክልሎች በስተቀር ካቢኔ እስከ መቀየር ድረስ ወርደው መስራታቸውን በግልጽ ተናግረዋል። ጠቅላይ ሚኒስትሩም ሆኑ የእርሳቸው ምስለኔዎች ብልጽግና ፓርቲ የኢትዮጵያን ብሔር ብሔረሰቦችን ለማገልገል የተፈጠረ አድርገው አያስቡትም። ስድስት ቀን ባልሞላ ጊዜ ውስጥ ኢህአዴግን አፍርሰው ብልጽግናን የመሰረቱት ዓላማ ኦሮሞን ዘላለም ለማገልገል እንደሆነ በገደምዳሜ ቢናገሩም ዋነኛ ግባቸው ግን የሰባተኛው ንጉስ የስልጣን ዘመንን ማርዘም ነው። ይህም ፓርቲው የኦሮሞ ህዝብ ሳይሆን የራሳቸው የጠቅላይ ሚኒስትሩ የግል ንብረት እንደሆነ የሚያነሱ ምሁራን አሉ። የኦሮሞ ህዝብ በአብዛኛው የሚፈልገው ህብረ ብሔራዊ ፌዴራሊዝም መኖር አለበት የሚለው ነው። ምን አይነት ስርዓት እዚህ ሀገር ላይ ተቀባይነት ሊኖረው ይችላል? ታሪክ ምንድን ነው የሚያሳየን? ያሉት ስትራክቸራል ፎርስስ ምንድን ናቸው? ይህንን ማስባትን አይነት ኢትዮጵያ በግድ ህብረተሰቡ ላይ ለመጫን ቢሄድ የሚያጋጥመኝ ሬዚስተንስ ምንድን ነው? ለዚህ ለመክፈል የተዘጋጀሁት ዋጋ ምንድን ነው የሚለውን ነገር አይ ቲንክ ማየት ያለበት ይመስለኛል። አገር ደግሞ ዝም ብለ እንደ አንድ ግለሰብ ወደ ፈለከው የምትነዳው የግል ንብረት ሳይሆን የሁሉ ሰው ነው። አስተሳሰባቸውን የማንወዳቸውንም ሰዎች ለመስማት የምንገደድበት ቦታ ነው። የጠቅላይ ሚኒስትርነት ስልጣን ዋናው ትልቁ ኢንትረስት ህዝብን ለራሳቸው በሚያመች ሁኔታ ኦርጋናይዝ አድርገው ለረጅም ጊዜ መግዛት መቻል ነው። ሀሳቡ እሱ ነው። ይህ ብልጽግና የተባለው ስብስብ ምንም እንኳን ራሱን እንደ ኦሮሞ ንብረት አድርጎ ቢቆጥርም ባለፉት ሁለት ዓመታት እየጨፈጨፈው ህገወጥ ኮማንድ ፖስት አውጆ በወታደራዊ እዝ ያስገባው፣ ቤቱን አቃጥሎ ከስብሰባ መሀል እያወጣ የገደለው፣ መሪዎቹን ያሰረው ኦሮሞንና በኦሮሚያ ውስጥ የሚኖሩ ብሔር ብሔረሰቦችን ነው። የኦሮሞ ህዝብ ታግዬለታለሁ የሚለውን ራሱን በራሱ የማስተዳደር መብቱን ምርጫን በመከልከል ቀምቶ መሪዎቹን አስሮና አባሮ ዛሬም ደሙን ደመ ከልብ ያደረገው ይሄው የብልጽግና ስብስብ ነው። ይህ ነው እንግዲህ ለኦሮሞ ተፈጠርኩ የሚለው።